ታርጌት ገባ ገባ ታርጌት ያስ ዳይ በላው በላው ዳይ ስድፍ ነው ግን የሰራው መሳሪያውን እሱ መሳሪያ እንዴት ነው የሰራው? እሱ መሳሪያ እንዴት ነው የሰራው? ማለት እንዴት ነው የሚሄድልህ? አሁን ይሄ እንዴት ነው የሚሄድልህ? ጎማን እዚህ ጋር እስክሪቶ እንትን ብዬ ጎማን ከእስክሪቶ ጋር ሳደርገው ይሄ ጎማው በጣም ስለተለጠጠ ይችን ምላጯን ስስባት ይሄ ጎማው እስክሪቶን እስክሪቶ ፊሆን ይዙት ሲሄድ ይሄ ጎማው ከቢስማሩ ስለያዝ ከቢስማሩ ይቀራል። ፊው ግን ይሄዳል። ስለዚህ እንደ ጥይት ተዋናት የምትጠቀማት ጥይት ተዋናት የምትሆን ማለት ነው። ጎማ የእስክሪብቶ ተዋፊያ እንደ ጥይት ናት። እንትኑ ደግሞ እሱ እንደ ምላጭ ምላጭ ምትንት የምትልባት ይች ናት። ይች ይሄ ደግሞ እንደ ሰደፍ እንትን እንደ መያዣ አትኛው ነው መጥቅ መጥቀትኛው እሱ እንደ መጥቅ እንዴ ተዘጋ ነው ያስቀራው ነው ቢተኩስ እንዴ ነው ስለተከፈተ እንደገና ድግም እንዴ እስኪ እንዴ ተዘጋ ነው አይ አሁን ቢሰደው ያስቀራው እንዴ ግን እንዴ ስላለኩት ግን ይሄዳል። እንደዛ ግን ስዘጋው እንዴት ነው ስዘጋው? በቃ እንደዚህ አይ መጥቁ ተዘጋ ማለት አይሄድም ማለት ነው። አዎ በቃ ይሄ ስከፍተው እንደዚህ ካለ ከሰደድኩት አይሄድም። ከፈትከው ሄደ ማለት ነው። ኦኬ ስለዚህ አሁን እስኪ አተኳኩሱን ታሳየኛለህ። አንድ ልጅ ፊት ለፊት አደረግልና አተኳኩሱን ታሳየኛለህ። አሁን እሱ ጠላት ነው አይደል? ስለዚህ በእሱ ጥይት ልመታው ነው አሁን አስበህ። ኦኬ አሁን እጅ ስጥ ብለህ ምናምን አልሰጥህ ሊል ነው ልዩ። ና